በጣም ተቀራርበናል ጥሩ ጊዜ ነው እናሳልፈው ከዛ ውጪ ግን ልክ ስለ ሾው ስናወራ ወይም ማወቅ ስላለብን ነገር እኔ እነሱን በደንብ ለማወቅ ነው የሞከርኩት መጀመሪያ ምን እንደሆነ እያንዳንዳቸው የሚጎላቸው ወይም ደግሞ ያላቸውንም ለማወቅ ነው መጀመሪያ የሰራሁት በሱ ፕሮሰስ ውስጥ በሚሄድበት ሰዓት ከምገምተው በላይ ከነሱ ጋር የመቀራረብ እድል ነው ያጋጠመኝ ደስ ብሎኛል አማ ወይ ንገረኝ ንገረኝ እስቲ መኪና ምን ባጭው መጣለው እየመጣው ነው እሺ እየመጣው ነው የግቱ ልጅ መሆን ስሜቱ ያው ልጅ መሆን ነው ማለት በቃ እንደፈለግሽ ሆነሽ ልጅ እንደፈለግ አይደል የሚሆነው ወላጁ ላይ እናት ስለሆንክ ያው እንደዛ መሆን ማለት ነው እንደፈለግሽ ሆነሽ ስተትሽን እየታረምሽ እየተመከርሽ እንድታስተካክይ እየተደረግሽ እንደዛ አይነት ስሜት ነው ያለው ቆንጆ ነው እንደ ጓደኛም እንደ ቤተሰብም ነች ጥሩ ጊዜ ነበር ያሳለፍነው ሙዚቃ እዚህ ጋር አሁን ፊልም እንኳን ብናደርግ ይሄ ብቻ አይደለም መንገዳችን ማለት እንደሚቀጥል ህይወት እና በቃ ሁሌም ጎበዝ መሆን እንዳለበት ትነግረናለች አጊቱ በጣም ምርጥ ወጣት በቃ ከወጣት ጋር በደንብ ኮላባር ጋር መስራት የምትችል አይነት አርቲስት ናት እና በጣም በቃ የምትሰጥሽን ትምህርት ሁሉንም ነገር በቃ ዲፕሊ ገብታ ነው ትምህርት የምትሰጥሽ ማለት ነው አብራ መስፈን ካለባት አብራ እየዘፈነች ቀኑን ሙሉ አይሰለቻትም ምናምን እና እንደዚህ አይነት ኮች ናት ማይክ እንዴት መጠቀም እንዳለብን ማይክ ምን ሰዓት ዝቅ እንደሚል ምን ሰዓት ከፍ እንደሚል መድረኩን ሙሉ ሞልተን እንዴት በግሬስ እንዳለው ሰው መጫወት እንደምንችል በደንብ የተማርኩ ይመስለኛል ያን አንደኛ ምክስቹ ለምን እንደሆነ ታውቃለሽ ስታለው ነው ስታለው ስታለው ልክ ነው መስሪ ቆንጆ ነው መስሪ ሄላንና ኤፍሬም ኢንተርቴይነር ናቸው ስቴጅ ላይ መድረክ ላይ መድረክ አያያዝ ይችላሉ ራሄልም ከነሱ ጋር ተመደባለች ግን ትንሽ ትቆጣባለች ይሄ የምታወጣው ድምጽ ላይ ፎከስ ስለምታደርግ እሱን እሳሳታለሁ ብላ ስትጠብቅ ትንሽ ከኢንተርቴይን ከማረጓ መድረክ አያያዟ ይቆጥባታል እንጂ እነሱ በዛ ይመሳሰላሉ ዶላር በጣም ትፈራለች በጣም ጎበዝ ናት በጣም መስፈን ትችላለች ግን በቃ ስቴጅ ላይ ስትወጣ ይሄ ውድድሩን ታዩ ለኔ ልታሳየኝ ስትወጣ ትፈራለች ልክ ግን አሳይኝ ሳይሆን እዚህ ጋር ጠገቤ ስትቀመጥ የምትዘፍነው ዘፈን ብዛት በቃ ነፃነቷ ምናም ሌላ ታሪክ ነው ረጋ ማለት የፈለኩ ነው ረጋ ማለት የፈለኩ ነው እንዳለ ጎበዞች ናቸው እኔ ይጎላል ብዬ የምነግራቸውን ነገር አሁን እዚህ ውድድር ላይ ባያደርጉት እንኳን ወደፊት ሲራመዱ በፕሮሰስ ካደረጉት እነሱ ያሰቡት ቦታ ይደርሳሉ ያንን ማየት በጣም ነው የምፈልገው እሺ በጣም ጎበዝ ነሽ ማለት ከተጠበቅኩሽ በላይ ነው ያገኘሁሽ እኔ እንደዚህ አልነበረም የጠበቅኩትና ከተጠበቅኩት በላይ ሆነሽ ነው ያገኘሁሽ በጣም ጎበዝ ነሽ ሰው ጋር ያለሽ ተግባቦት በጣም ደስ ይላል ሰውን የምታከብሪበት መንገድ ሰውን ትሪት የምታረጋግበት መንገድ በጣም ቆንጆ ነውና በዚህ ቀጥይበት እንላለን ማለት በጣም ብዙ ነገሮችን ነግረሽናል ከውድድሩም በኋላ የሚሄዱ ነገሮችን ማስተካከል ያሉብን እንደ ቋሚ ህይወታችን ማስተካከል ያሉብን ነገሮች ነግረሽናል ብዙ ነገሮች በጣም ነው ማመሰግንሽ ቲጂ በጣም ነው ወድሽ በጣም ነው ማከብርሽ እንንጃ በህይወቴ ላይ ትልቁን አስተዋጽኦ እንዳደረግሽልኝ ነው የሚሰማኝና በጣም ነው ወድሽ በጣም ነው ማከብርሽ ረጅም እድሜ ከጤና ጋር ምትፈልጊበት ቦታ ከዚህ የተሻለ ቦታ ላይ መድረስ ምትጪ ይመስለኛልና የፈለግሽበት ቦታ ላይ እግዚአብሔር ምትፈልጊው ነገር ያሳካልሽ ሁሉ ጊዜ መቤቴ ትቅደምልሽ
በህይወትሽ ማሳካት የምትፈልጊው ነገር ሁሉ እመቤቴ ማርያም ታሳካልሽ ማለት ፈልጋለሁ። በቃ ጥሩ ነው ያለው ነገር። ጥሩ ኮሙኒኬሽን አለን፣ ጥሩ ደስ የሚል ጊዜ እናሳልፋለን። እንኳን ከግቱ ጋር ከግሩፑ ጋር ጥሩ ጊዜ ነው የምናሳልፈው፣ ደስ ብሎ ነው የምናሳልፈው። አሁን እኔ ቤት ራሱ የተውኩትን ነገር ምረሳው በዚህ ባለው ሙድ ነው። ደስ የሚል እንቅስቃሴ፣ ጥሩ መግባባት፣ ጥሩ ጨዋታ፣ ጥሩ ጊዜ እናሳልፋለን። እና እንደውም ወደፊት አሁን እየተቀነስን ስንሄድ ከባድ ስሜት የሚኖረው ይመስለኛል ከመቀራረባችን የተነሳ። ይህ ደግሞ የሆነው ያው በግቱ ነው። ከዚህ በላይ የምነግራቸው ምንም ነገር የለም። መንገር ያለብኝን ነገር፣ ማሳለፍ ያለብንን ነገር፣ ማጥናት ያለብንን ያጠናን አይነት መስራት። ካሜራ ውስጥ የገባ ሳይሆን ካሜራ ውስጥ ያልገባ የሰራናቸው በጣም ብዙ ነገሮች አሉ እና ለዚህ ውድድር ሳይሆን ሳዘጋጃቸው ግን የነበረው ላይክ ወደፊት እኔ ከኖርኩት እኔ አሁን ለምሳሌ ያን ያክል ይሄን ቦታ ደርሻለሁ ብዬ ማወራ አይደለም። እነሱ አሁን ለመድረስ የሚፈልጉበት ቦታ እኔም ለመድረስ እየሰራሁ ነው ያለሁት እና እሱን ፕሮሰስ እንዴት እየኖርኩት እንደሆነ እሱን ነው ያሳየኋቸው። እና በጣም ጎበዞች ናቸው። የተለያየ አይነት ናቸው። ያው ሰው ይለያያል፣ ባህሪውም አሰራሩም አጠናኑም ይለያያል። እንደ ባህሪያቸው በቃ እነሱን ለመቆጣጠርና ሳልጫ ናቸው በነፃነት። ሙዚቃ ነፃነት በጣም ያስፈልገዋል። እና ወደፊት የሚያጋጥማቸውንም እየነገርኳቸው አሁንም ማድረግ ያለባቸውን እየነገርኳቸው ነው ያለፍ ነው። በጣም ነው የምወዳቸው፣ በጣም ነው ደስ የሚሉት ሁሉም። እንደዚህ ባልቀርባቸው ደስ ይለኝ ነበረ፣ ግን ደግሞ ስለቀረብኳቸውና ስላወቅኳቸው ይሄ ድል ስለተሰጠኝ በጣም ነው በቃ ደስ ያለኝ። እናንተንም በጣም ነው የማመሰግነው። እና በቃ ደስ የሚል ህይወት ነው እየኖርኩ ያለሁት። ከእነሱ ጋር የማሳልፈው ጊዜ በጣም ነው ደስ የሚሉት፣ በጣም ነው የሚያዝናኑኝ፣ በጣም ያስቁኛል። አብረን እንሳሳታለን፣ ስህተቴን ያርሙኛል፣ ስህተታቸውን ነግራቸዋለሁ። ንግቱ ላይ በሚቀጥለው ፕሮግራም እንድጠብቁ እጠይቃለሁ። እግቱ ነይ በሚቀጥለው ፕሮግራም እንድጠብቁ እጠይቃለሁ።